እንዴት ነሽ? አሜን። ምን ሆነልሽ? ጌታ ምን አደረገልሽ? እኔ ወደዚህ ቸርች የቅዳሜ ለሳምንት ከሆነሽ ጋር ሊጸልይላት የመጣች ልጅ አለች፣ የባለቤቴ እህት ነች። እና አብረን መጣን። ስንመጣ ዶክሜንት ያላችሁ ምናምን ስትል እንደ አጋጣሚ የሆነ ቡክ ጠፍቶብኝ ነበር እና ያ ቡክ ውስጥ ለልጄ ለትራንስፖርት 130 ምናምን ብር ይላክለታል በየሁለት ወሩ ማለት ነው። ከዛ እሱ እየተጠራቀመ ነበር እና ቡኩ ጠፍቶ ወደ 5 ምናምን ገብቷል፣ 500 ብር ማለት ነው። ከዛ ያንን ቡኩን ለምን አላወጣው ምናምን ብዬ ሐሙስ ለት አወጣውኝ ከፍዬ ማለት ነው 50 ብር። ከዛ እንዳጋጣሚ ቦርሳዬ ውስጥ ከትቼዋለሁ። ከዛ ቦርሳዬ ውስጥ ከትቼ ቸርች ሂዱ ምናምን ሲለን ባለቤቴ እሺ ብያት እዚህ መጣ ለመጀመሪያ ጊዜ ማለት ነው ያለፈው ቅዳሜ ለት። ከዛ ስንመጣ ዶክሜንት ያላችሁ ልጸልይላ ከዛ ትዝ ሲለኝ ቦርሳዬ ውስጥ ለካ እንትኑ አለ ቡኩ፣ እግዚአብሔር ይህም ዶክሜንት ይሆናል ምናምን ብዬ ያስኩ። ከዛ ሲይዝ መጣ መጣና አልፈኝ ሄድክ። ከዛ እዛ ጋ እንደገና ቆምኩኝ። ከዛ ነካኸኝ፣ ተነስች ሄድኩኝና ከትናንት ወዲያ ቡኬ ውስጥ ብር ገብቶ አየሁኝ። ወይኔ ጉድ፣ ይሄ ብር ምን ሊሰራ ገባ ማለት አየችውም አላውቀው ብር የገባው። ከዛ ወይኔ ጉድ፣ ይሄ ነገር ሊያስይዘኝ ነው፣ ካሊድ ምናምን ምናምን ነው የሚለው ካይሮም ነው፣ ወይኔ ሊያስይዘኝ ነው ብዬ ቁጥ ያስኩት። ከዛ ሲይዝ ለባለቤት ያወራሁት እባክሽ አውጪ መላኩ ልኮልሽ ነው አለኝ። ስንት ብር ገባልሽ? 16,000 ብር ገባልሽ። ከዛ ይዤው አሳደርኩኝና ፈራውኝ። ከዛ እንዳጋጣሚ እባክሽ ሂጂና አውጪ ምናምን ሲል ፈራው ማውጣቱንም። ከዛ ዝም ብዬ ፌስቡክ ስከፍት ጓደኛዬ፣ በቃ ያልጠበኩት ማለት ነው፣ ጓደኛዬ ላከችልኝ እና የምንጸልይ የነበረው እግዚአብሔር ኮንዶሚኒየም ቤት በተአምር ሰጥቶን ነበር። ከኛ ሳይሆን ራሱ እግዚአብሔር ግማሹን ከፍሎልን ማለት ነው። እና ቤቱን ከተረከብን ወደ ወር ሆኖናል እና ቤቱ ክፍቱን ቁጭ ብሏል። እግዚአብሔር ይህንን የሰጠን ቤት አንተነ ውስጡ ብዙ የሚሰራ ነገሮች አሉ እና ራስ ስራው ብዬ ትተነዋል እኛ ዘግተን ማለት ነው። እየጸለይና እግዚአብሔር ጀምሮናል። ስም የተባረከ አሜን። ቤቱ አለቀለሽ። ለቤቱ የሚያስፈልግ ፋይናንስ ሁሉ ተለቀቀ በኢየሱስ ስም። ብሩክ ነሽ።